ፊልሙ ኦን የሚባል ታዳጊ በጧት ከተኛበት ሲነቃ ይጀምራል። ትላንት ምሽት ተራራው ላይ አለ ብሎ የሚያስበው ትልቁ እብድ ሰውዬ ቸኮሌት አስቀምጦለት ነበር። ኦን ስለዚህ ሰውዬ ቀን በቀን ነው የሚያወራው። በቸኮሌቱ ፋንታ ግን ኦን ፍራፍሬ አግኝቶ ወደ ቤቱ ይዞት ይሄዳል። ምሳ ሰዓቱን ያሳለፈው ጫካ ውስጥ በሚገኘው መጫወቻ ቤት ውስጥ ሲሆን እቃዎችን ሲጠግንና ስለ እብዱ ሰውዬ ሲያወራ ነበር። እንደሱ ግምት ከሆነ ሰውየው ሰርከስ ውስጥ ይሰራ እንደነበርና ነፃ ለመሆን ከሰው ሁሉ ተገሎ ተራራው ላይ መኖር እንደጀመረ ይጠራጠራል። ወላጆቹ ፍራፍሬውን እየበላ እንደሆነ ሲመለከቱት መርዛማ ሊሆኑ እንደሚችሉ ያስጠነቅቁታል። ነገር ግን ተራራው ላይ ካለው እብድ ሰውዬ ስጦታነት እንደተሰጠው ይናገራል። ወላጆቹና እህቱ ሊሊ አፈታሪኩን አያምኑበትም። ኦን ግን ምንም አይመስለውም። ወላጆቹ ዛሬ በስራ ምክንያት መጓዝ ስለነበረባቸው እህትና ወንድም ቤት ውስጥ ብቻቸውን መቆየት ነበረባቸው። ከቆይቶች በኋላ ኦን ድሮ ውሻ እንደነበረው ነገር ግን እንደሞተበት እንረዳለን። እስካሁን ድረስ ግን ሀዘኑ አልለቀቀውም። ትዕይንቱ ወደ ሶስቱ ሌቦች ይቀየርና ብላኪ፣ በድና አርዲን እንተዋወቃለን። ብላኪ ራሱን መነኩሴ አድርጎ ማንነቱን በመደበቅ ገና ወደ ከተማው መግባቱ ነበር። በኋላ ላይ ኦን ጋዜጣዎችን ማከፋፈል ይጀምራል። በመንገዱ ላይ በውሾች መባረር ሲጀምር ያለውን ከመገባቸው በኋላ ሜጋን የተባለች የአይን ፍቅር ያስያዘችውን ልጅ ያገኛታል። አንድ ላይ ምሳ እንዲበሉ ይጠይቃትና ጋዜጣውን ሰጥቷት ይሄዳል። ጋዜጣዎቹን ማከፋፈል እንደቀጠለ ትምህርት ቤት የሚያስቸግሩት ተማሪዎች ከኋላ ይከተሉታል። መሪያቸው ዴክስተርና ተማሪዎቹ ኦውንን ማስጨነቅ ይጀምራሉ። ሳይክሉንና ሱሪውን ከነጠቁት በኋላ ወንዝ ውስጥ ይወረውሩበታል። በተጨማሪም ዴክስተር ከሜጋን እንዲርቅ ያስጠነቅቀዋል። ኦውን ሱሪውንና ሳይክሉን ከወንዝ ውስጥ ሊያወጣው ይሄዳል። ሳይክሉን በሚጠግንበት ወቅት ሶስቱ ሌቦች በመኪና ሲጓዙ ይመለከታቸዋል። ቡድኖቹ በጣም የሚያሳዝን ውሻ አብሯቸው ይዘዋል። ብላኪ የህዝብ መጸዳጃ ቤት በሚጠቀምበት ወቅት ኦውን ሁለቱ ሌቦች ውሻውን እንዴት እንደሚያሰቃዩት ይመለከታል። ጣልቃ በመግባት ውሻውን ይመግበውና ማሻሸት ይጀምራል። አንዲት ሴትዮ ብላኪን መጸዳጃ ቤት ውስጥ ታገኘውና ወንድ እንደሆነ ስታውቅ ፊቱን ትመተዋለች። ብዙም ሳይቆይ ውድ የሆነ ሱፍ ለብሶ ይወጣና ኦውንን ከውሻው እንዲርቅ ያዘዋል። ብላኪ ለግብረ አበሮቹ ውሻውን ወደ መኪናው እንዲወስዱት ቢያዛቸውም ውሻው መሮጥ ይጀምራል። ሁለቱ ውሻውን ማሳደድ ቢጀምሩም ውሻውን መጀመሪያ ያገኘው ኦውን ነበር። ወዴት አቅጣጫ መሮጥ እንዳለበት ያሳየውና ለሌቦቹ ግን የተሳሳተ አቅጣጫ ይጠቁማቸዋል። ሌቦቹ ውሻውን ማግኘት በጣም ፈልገዋል። ምክንያቱም ኦውን ያላወቀው ነገር ሌቦቹ የዳይመንድ ዝርፊያ በመፈጸም ዳይመንዱን የውሻው ሆድ ውስጥ ደብቀውታል። ኦውን ውሻውን በድጋሚ ያገኘውና ያስመልጠዋል። ሌቦቹ ፍለጋቸውን እንደቀጠሉ ኦውን ስለ እብዱ ሰውዬ ያስጠነቅቃቸውና ለሱ የገነባውን አንዳንድ ፈጠራ ያሳያቸዋል። በቀጣይ ሌቦቹን በቢጫ ቀለም ምልክት የተደረገባቸው ዛፎች ጋር ይወስዳቸዋል። እነዚህ ዛፎችን ያለፈ ማንም ሰው እብዱ ሰውዬ እንደሚገድል ያስጠነቅቃቸዋል። ሌቦቹ የተናገራቸውን አላመኑበትም። ብላኪ ግን በድን ገፍትሮ ምን እንደሚፈጠር ለማየት ይጠባበቃል። ምንም የተፈጠረ ነገር ግን አልነበረም። የተወሰኑ እንስሳቶች ግን እነሱን ማጥቃት ይጀምራሉ። ኦውን ጫካ ውስጥ መምራቱን ይቀጥልና ወደ እብዱ ሰውዬ መኖሪያ ይወስዳቸዋል። ሌቦቹ ወደ ውሻው እየመራቸው እንዳልሆነ በስተመጨረሻ ይገባቸዋል። ድንገት ኦውን ብላኪን ይመታውና መሮጥ ይጀምራል። ጫካውን አብጠርጥሮ ስለሚያውቀው ከነሱ በቀላሉ እያመለጠ ውሻውን በድጋሚ ማግኘት ቻለ። ውሻውን ወደ እብዱ ሰውዬ መኖሪያ ወስደውና ያስጎበኘዋል። በቀጣይ ደግሞ ጀልባ እያሳየው የእብዱ ሰውዬ እንደሆነ ይናገራል። ከአዲሱ ጓደኛው ጋር መጫወቱን ይቀጥልና ከቤተሰቦቹ ጋር ያስተዋውቀዋል። ከዚህ ውድ ከሆነ ውሻ ጋር ቶሎ በመግባባት የዳይመንድ ሀብሉን ካየው በኋላ ውሻውን ዳይመንድ ብሎ ሊሰይመው ይወስናል። በሌላ በኩል ቡድኖቹ ጫካ ውስጥ ጠፍተው ቅርብ ወዳለ መንደር ለመግባት ይሞክራሉ። የኦውንን ሳይክል ያገኙትና እላዩ ላይ ሙሉ ስሙን ይደርሱበታል። ብላኪ እዚህ ትንሽዬ ከተማ ውስጥ ሕፃኑን ፈልጎ ውሻውን ለማግኘት ይወስናል። የቀረውን ጋዜጣ ለእብዱ ሰውዬ ካስቀመጠለት በኋላ ኦውንና ዳይመንድ ጫካ ውስጥ ወደ ተገነባው መጫወቻ ያምራሉ። ወደ ቤቱ መመለስ ስለነበረበት ግን ዳይመንድን ከዚህ ቤት እንዳይወጣ ይነግረዋል። ምክንያቱም እህቱ የውሻ አለርጂ ስላለባት ወደ ቤቱ መውሰድ አይችልም። ሌቦቹ በሌላ በኩል ከተማ ውስጥ እየዞሩ ሰዎችን ኦውንን ካወቁት ይጠይቃቸዋል። ማንም ሰው ግን ስለ ማንነቱ አላወቀም። ኦውን ቤቱ ደርሶ ድንገት ዳይመንድን ከቤቱ ውጭ ያገኘዋል። ውሻውን ያስገባውና ቁርሱን በማብላት ይደብቀዋል። እህቱ ኦውን ቁርሱን በፍጥነት መጨረሱን ትመለከትና የሆነ ነገር ልክ እንዳልሆነ ትረዳለች። ስትጠጋው ደግሞ ማስነጠስ ትጀምራለች። ምን እየተፈጠረ እንደሆነ ያላወቀ ለማስመሰል ይሞክራል። ልክ እንደሄደች ግን ውሻውን ወደ መታጠቢያ ገንዳ ይወስደውና ያጥበዋል። ሌቦቹ በመጨረሻ በዴክስተር እርዳታ ኦውን የት እንደሚኖር ማወቅ ቻሉ። ኦውን ውሻውን ወደ ክፍሉ ይወስደውና ጋዜጣ ላይ ሌቦቹ ስለዘረፉት ዳይመንድ ያነባል።
ወዲያው እነዚህ ሌቦች ዳይመንዱን ውሻው ላይ እንደደበቁት ይጠራጥራል። ውሻውንም ወደ ፖሊስ ጣቢያ ሊወስድ ይወስንና በሳይክሉ መንዳት ይጀምራል። ውጪ ላይ ሶስቱ ሌቦች ወደ ኦን ቤት ይደርሳሉ። ሁለቱ በጀርባ ለመግባት ሲሞክሩ ብላኪ ደግሞ የፊቱን በር ያንኳኳል። ሊሊ ውሻቸውን ካየች ሲጠይቃት እንዳላየች ትነግረውና ኦን ወደሚጫወትበት የጫካ ቤት ትመራዋለች። ኦን ወደ ፖሊስ ጣቢያው በመድረስ ሶስቱ ተጠርጣሪዎች እነማን እንደሆኑ እንደሚያውቅ ይናገራል። ፖሊሶቹ ግን የሚነግራቸውን አላመኑትም፣ ምክንያቱም ሁሌ ስለ እብዱ ሰውዬ አፈ ታሪክ ብቻ ስለሚያወራ ነበር። ኦን በዚህ ጊዜ ፖሊሶቹ ላይ መተማመን እንደማይችል ይረዳና ጥሏቸው ይሄዳል። ውጪ ላይ ሜጋንን ያገኛትና ከአዲሱ ውሻው ጋር ያስተዋውቃታል። ስለ ሶስቱ ሌቦች ታሪክ ቢነግራትም ሜጋን ራሱ እሱን ለማመን ይከብዳታል። በኋላ ዴክስተርን ያገኙታል። ቡድኖቹ ኦውንን ቢደበድቡትም ተነስቶ ዴክስተርን በቦክስ ይመተዋል። በቀጣይ እንቁላሎች ያነሳና ጭንቅላቱ ላይ ይሰብረዋል። በዛው ሰዓት ሶስቱ ሌቦች መኪና ውስጥ ሆነው ኦውንን ከነውሻው ይመለከቱታል። ኦውን ወዲያ ውሻውን በመያዝ ከቆሻሻ መጣያው ጀርባ ይደበቃል። ወደ ቤት ተመልሶ እስከ ራት እንደማይቆይ መልእክት በማስቀመጥ ከውሻው ጋር ወደ ጫካው ይመለሳል። እዚህም ለሌቦቹ ወጥመዶችን መስራት ይጀምራል። ውሻው ድንገት ሮጦ የሆነ ሰው እንደጠራው ነበር ያስበው። ኦውን ውሻውን ጠርቶት ከመለሰው በኋላ ዳይመንድ ኦውንን ወደ እብዱ ሰውዬ ወስዷል። ይሄ ሰውዬ የእውነትም ትክክለኛ ሰው ሲሆን አፈታሪክ ብቻ አልነበረም። እብዱን ሰውዬ ወንበሩ ላይ ተቀምጦ ይመለከታል። በኋላ ግን ሰውዬው ይሰወራል። ኦውን ለራት እንደረፈደበት ይገነዘብና በፍጥነት ወደ ቤት ይሮጣል። እዛ እንደደረሰ እናቱን በስልክ ያዋራታል። ውሻ ቤት ውስጥ ማስገባት ከፈቀደችለት ይጠይቃታል። እናትየው ግን ሊሊ አለርጂ ስላለባት አልፈቀደችለትም። ከቆይቶች በኋላ ሊሊ ቅድም ሶስት ሰዎች መጥተው እንደነበርና ስለ ውሻ እንደጠየቋት ትነግረዋለች። የት መፈለግ እንዳለባቸውም እንደነገረቻቸው ስትነግረው መጨናነቅ ይጀምራል። የሆነ ሰው ድንገት በራቸውን ያንኳኳል። ነገር ግን የሊሊ ጓደኛሞች ብቻ ነበሩ። ወንድሟ ለወላጆቻቸው እንዳይናገርባት ብር ትሰጠውና ከጓደኞቿ ጋር ለመዝናናት ትወጣለች። ውጪ ላይ ጓደኛሞቹ መኪና ውስጥ ሲሆኑ ኦውን ቤት ብቻውን እንደሆነ ይገነዘባሉ። በዚህም ይዞት ውሻው የት እንዳለ ካልተናገረ እንደሚገሉት ያስጠነቅቁታል። ዳይመንድ ግን ይመጣና ድንገት ኦውንን ያተርፈዋል። በኋላ ኦውን ከዳይመንድ ጋር ወደ ጫካው ይሮጡና ሌቦቹም ይከተሏቸዋል። ኦውን ወደ ተደበቀበት ቦታ ይከተሉትና አጠቃላይ ቦታውን ይፈትሻሉ። ነገር ግን የኦውን ወጥመዶች ይከታተልባቸዋል። በዚህ መሃል ቴኒስ ኳሶችን የሚተኩስ ማሽን ይሰራል። ሌቦቹ እየመጡ እንደሆነ ሲመለከታቸውም መተኮስ ይጀምራል። ለትንሽ ደቂቃ እነሱን ማስቆም ቢችልም በመጨረሻ ኳሶቹ ያልቁበታል። ብላኪ በቀጣይ እቅድ እንደሚያስፈልጋቸው ይናገራል። በዚህም ቤቱን በተለያየ አቅጣጫ ለማጥቃት ይወስናል። ወደ ቤቱ ቢሮጡም ኦውንና ውሻው ከቤቱ ስር ነበር የተደበቁት። በመሃል ግን ውሻው በመጮሁ ይገኙና መሮጥ ይጀምራሉ። ሌቦቹ ሲከተሏቸው ተጨማሪ ወጥመዶችን ያስተናግዳሉ። ብላኪ ቤት ውስጥ ሲቀር ሁለቱ ውሻውን ፍለጋ ይወጣሉ። ብላኪ ኦውንና ውሻውን ማግኘት ቻለ። ነገር ግን ልብሱ ተቃጥሎ ኦውን በድጋሚ ለመያዝ በሚሞክርበት ወቅት ያደናቅፈውና መሬት ላይ ይወድቃል። አርዲና በድ ድንጋይ ላይ ለመውጣት ይሞክራሉ። ነገር ግን ሌላ ወጥመድ ያጋጥማቸዋል። ላለመጎዳት የተቻላቸውን ያደርጋሉ። እንደተረፉ በማሰብ ሲነሱ ግን በዳምፔል ፊታቸውን ይመታሉ። ብላኪ ትንሽ ካገገመ በኋላ ኦውንን በመጨረሻ መያዝ ቻለ። ኦውን ከወንበር ጋር ሲያስረው ሁለቱ ደግሞ ዳይመንዶቹን መፈለግ ይጀምራሉ። ብላኪ የዳይመንድ ሆድ ላይ የቁስል ፕላስተር ይመለከትና ኦውን ውሻውን የሆነ ነገር እንዳደረገው ይጠረጥረዋል። ብላኪ ዳይመንዶቹን የት እንዳደረጋቸውን እንዲያሳዩ ይጠይቀዋል። ወደ ቀድሞ የእብዱ ሰውዬ ጀልባ ጋር ይወስዳቸውና እዚህ ውስጥ እንደደበቀው ይነግራቸዋል። በድና አርዲ ጀልባው ላይ ዘለው ሲቀመጡ ወንበሩ ማስቲሽ እንዳለበት ይገነዝባሉ። ዳይመንዱን ግን አግኝተውታል። ለብላኪ ሲወረውሩለት በጣም ይናደዳል። ትክክለኛው ዳይመንድ የደበቀው ለካ የውሻው ሆድ ውስጥ ነበር። ሆድ ውስጥ ዳይመንድ ስላለ ውሻው መታመም ይጀምራል። ኦውን ዳይመንድን እንዲሮጥ ያደርገውና ብላኪን ብቻውን መጋፈጥ ይጀምራል። ብላኪ ኦውንን ከመጉዳቱ በፊት በእብዱ ሰውዬ ይታነቅና ጀልባው ላይ ከነ አርዲ ጋር ይቀላቀላቸዋል። በዚህም ምክንያት ሌቦቹ በጀልባው ከተራራው ላይ መንሸራተት ይጀምራሉ። ወደ ከተማ ደርሰው ከፊታቸው ዴክስተርን ሳይክሉን እየነዳ ያገኙታል። ሕፃኑ የቆሻሻ ገንዳው ላይ ሲወድቅ ሌቦቹ ግን ሊጋጩ ደርሰዋል። በስንት ትግል ግን ያቆምላቸዋል። የቆሙት ግን ከፖሊሶች አጠገብ ሲሆን ከዳይመንዱ ዝርፊያ ፎቶ ላይ ያስታውሷቸውና ያስሯቸዋል። በሌላ በኩል በእብዱ ሰውዬ እርዳታ አማካኝነት ኦውን ከታመመ ውሻው ጋር ወደ ቤቱ ይደርሳል። እህቱን እንድትረዳው ይጠይቃታል። በኋላ ምሽት ላይ ኦውንና ወላጆቹ ውሻውን ለማሳከም ወደ እንስሳት ሐኪም ይወስዱታል። የተሰረቀውን ዳይመንድ በቀዶ ሕክምና አውጥተውለታል። ኦውን ስለ እብዱ ሰውዬ ታሪክ ፖሊሶቹ እውነታውን በስተመጨረሻ ይነግሩታል። የምርም እብድ ሳይሆን ከሰርከስም አምልጦ አይደለም። ስሙ ካርል ሲሆን ጫካ ውስጥ ለብዙ ዓመታት ኖሯል። ሚስቱ በመኪና አደጋ ሕይወቷ ሲያልፍ እሷን ለማዳን ሲሞክር ሰውነቱ በከባዱ በእሳት ተቃጥሎ ነበር። ኦውን ውሻውን ማሳደግ ይፈልጋል። እህቱ ግን የውሻ አለርጂዋ ኃይለኛ ስለነበር ዳይመንድን ለካርል ሊሰጠው ይወስናል። በቀጣዩ ቀን ተራራውን በመውጣት ዳይመንድን ለሰውየው ይሰጠዋል። ካርል ምስጋናውን ይገልጻል።
በኋላ ላይም ኦውን እና ሜጋን ርችት ያዩ ምሽታቸውን ሲያሳልፉ ፊልሙ ያበቃል።